በተለያዩ የፊልም ስራዎችና እንዲሁም በተለያዩ ምርጥ ምርጥ የበጎ አድራጎት ስራዎች የምናውቀው ተዋናይ ታሪኩ ብርሃኑ ባባ ከዚህ ዓለም በሞት ተለየ። ይህ አመለ ሸጋ የሆነ ተዋናይ እንግዲህ በጣም በሚገርም ሁኔታ ደግሞ በሞትበት ወቅት እንግዲህ አይኔን ለአይን ባንክ መስጠት ፈልጋለሁ እንዳለው መሰረት እንግዲህ ከዚህ በሰነዱ ላይ እንደምታዩት ፈርሞ እንግዲህ አይኑ ለአይን ባንክ ገቢ እንዲሆንለት ከዚህ በፊት በፊርማ ያረጋገጠ ሲሆን ይህ እንግዲህ በጣም እጅግ ከ40 ያላነሱ በጣም በግሩም ብቃትና በአስደናቂነት ከ40 በላይ ፊልሞች እንግዲህ ሰርቷል። በጣም እርቅ ይሁን፣ ላውንደሪ ቦይ፣ ሞኙ ያራዳ ልጅ እንዲሁም በጣም የህይወትና ሳቅ እጅግ በድንቅ ብቃት የተወጣባቸው ፊልሞች ማዕከል እንግዲህ የተወሰኑት ናቸው ማለት ነው። ይህ አርቲስት እንግዲህ ከባለቤቱ ቃል ኪዳን ጋር እንግዲህ አንድ ወንድ ልጅ አባት ነው ማለት ነው። እንግዲህ በጣም ደስተኛ ቤተሰብ እንደሆኑ ከዚህ በፊት የነበረው መረጃም እጅግ ደስ የሚል እንደነበረ እና ከሷ አንድ ልጅ ማግኘት እንደቻለ ሁሉም የሚያውቀው ሲሆን እንግዲህ ለዚህ አርቲስት መሞት እንግዲህ ዋነኛ ምክንያት ይሄ ነው ተብሎ የተገለጸ ነገር የለም። ያው እንግዲህ በቀጣይ የምንሰማው ነገር እንዳለ ተስፋ እናደርጋለን እና ለበለው የፊልም አፍቃሪዎች ቤተሰቦቹ፣ ጓደኞቹ፣ ዘመዶቹ እንዲሁም ሁሉንም አጠቃላይ የኢትዮጵያን ህዝብ እንግዲህ መጽናናትን እንመኛለን ማለት ነው። እጅግ በጣም ልባችን ተሰብሯል። ታላቅ የፊልም ኢንዱስትሪ የሙያ ባለቤት ነው እንግዲህ ያጣ ነው ዛሬ ማለት ነው። እንግዲህ ወንድማችንን ነፍሱን በአጸደ ገነት እንዲያኖርልን እኛም ምኞታችን ነው። አፍሽ ላይ ኳለች ጥብስ ናት። ጭራሽ በአፍሽ ጥብስ ይዘሽ ትዞሪያለሽ። ዩኒየን ስቴክ እኮ በጣም ነው የሚደብረኝ እያለው ሳ እኔ ሀሳብሽን እካፈልሻለሁ፣ አንቺ ሂሳብ ትከፍያለሽ። ከዛ ፊት ግን ሽንት ቤት በሄድ ደስ ይለኛል። እርግጠኛ ነኝ አለሽ አንድ ወዳጅ ይመርቃለሁ ብሎ ብሎ እንተረገመኝ ታውቂያለሽ። እግዚአብሔር የተመጣጠነ ምግብ ያብላል። ኖ ሳምሪ ቴል ሚ ሀው የስ አይ ካን ቻለም ለተሸነፎች ቦታ የላት እና ቀን ለብርድ ልጅ ሰላም ትኝ ፈልያልሽ። ዮኒ አንተ እኮ ስማርት ሰው ነህ። ዘንድሮ ስማርት ስልክ እንጂ ስማርት ሰው አለ ብለሽ ውይ እሺ፣ ምን አባት ያርግሽ? ምን ነው እኔ ሰዋሽ እንደ ምላሴን በቆረጠ አሎ ፍቅር ጠፋሽ እኮ። አቢ አውቃለሁ ሆዴ። ስማ ምሳ አብረን ነንሽ፣ ሌላ ፕሮግራም ዳት በደስታ ነዋ። ሰሚያቢ ብራዘር ሊጀሉጣ ጠቀኛለ እንዴ? አምጣ። ቴንክ ዩ። እሺ በቃ ቻው።